የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና ማሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ በሩሲያ ዩክሬን ጦርነት ዙሪያ የወጡ አዳዲስ መረጃዎችን የምትሰም ይሆናል ለባክሙት የሚደረገው ውጊያ ተፋፍሞ አለም ዋግነር ወደፊት እየገሰገስኩ ቢሆንም የሩሲያ መደበኛ ኃይሎች ሽሽት አሳሳቢ ሆኖብኛል ብለዋል ቡድኑ በዚህ የተነሳይ በዩክሬን ኃይሎች የመከበብ አደጋ ተደቅኖበታል አለም የሩሲያ መደበኛ ወታዶች በድጋሚ ከያዙት ከዩክሬን ቁልፍ ስፍራ ባክሙት ማፈግፈጋቸውን ዋግነርና ዩክሬን አስታውቀዋል የሩሲያ የመከላከያ ሚኒስትር ባለፈው ሳምንት በባክሙት አቅራቢያ ቦታዎች የተወሰኑ ሽሽቶችን ማድረጉን አምነዋል በሰሞኑ በሩሲያ ታይቶ በማይታወቅ ጥቃት ከባድ ኪሳራ የደረሰባቸው ዜሌንስኪ ተጨማሪ የአየር መከላከያ ሲስተም ጠይቀዋለም አሁን በአስቸኳይ የሚያስፈልገን የአየር መከላከያ ነው ብለዋለም ዜሌንስኪ በአዲስ ጉባኤ ላይ በአካል ሊገኙ መሆኑ ተገልጸዋለም እነዚህን ነሎችን መረጃዎችን የምትሰም ይሆናል ለባክሙት ከተማ የሚደረገው ከባዱጊያ ዛሬም ተፋፍሞ ቀጥሏዋል የዋግነር የግል ወታድራይ ቡድን በባክሙት ወደፊት እየገሰገስኩ ቢሆንም የሩሲያ መደበኛ ወታደሮ ሽሽት አሳሳቢ ሆኖብኛል ብለዋል የዩክሬን ባለስልጣናትና የሩሲያ ዋግነር የግል ወታድራይ ቡድን ሐሙስ ለት በባክሙት አቅራቢያ ተጨማሪ የሩሲያ ሽሽቶችን ሪፖርት አድርገዋል በጦር ግንባር አቅራቢ ያሉ የዩክሬን ወታዶች ሩሲያ የዩክሬን የመልሶ ጥቃት ለማዘግየት መንገዶችን በቦምብ እየደበደበች እንደሆነም ገልጸዋል የዩክሬን መድፍ አዛዥ የሆኑት ፔትሮ ፓዳሩ አሁን በአብዛኛው እኛ ወደፊት በመጓዝ ላይ እንገኛለን ይህንን ተከትሎም የሩሲያ ኃይሎች ወደ ግንባር ቦታዎች ከባባድ መሳሪያዎችን እየተኮሱ ነው ብለዋል ስለዚህ የእኛ የጦር መሣሪያ ተሽከርካሪው ተጨማሪ እግረኛ ወታደር የጦር መሣሪያና ሌሎች ነገሮች ማድረስ አይችሉም ብለዋል የዩክሬን ወታዶች በባክሙት ከአንድ ኪሎ ሜትር በላይ ወደፊት እንደገሰገሱም ተናግረዋል የጦር ቃል አቀባይ የሆኑት ሰርሄ ቼርቫቲ በቴሌቪዥን በሰጡት አስተያየት ላይ ከ150 እስከ 17 ሜትር ርቀት ተሸፍነዋል የዩክሬን ትርፍ የመጣው የባክሙትን ዘመቻ በመራው በዋግነር ና በሩሲያ ቋሚ ወታደራዊ አዛዦች መካከል የተፈጠረውን መከፋፈል ተከትሎ እንደሆነም ተገልጿዋል ሁለቱም ተፋላሚ ወገኖች የስጋ መፍጨት ብለው የገለጹት የባክሙት ከባዱ ውጊያ ሩሲያ ከረጅም ወራት በኋላ ከፍተኛ ድል ያገኘችበት ስፍራ መሆኑ ይታወቃል የዋግነር የቭጂኒ ፕሪጎዚን በባክሙት ውስጥ ያሉት ኃይሎቻቸው የዩክሬን ወታደሮችን በከተማይቱ ምዕራባዊ ዳርቻ ከተገነባ አካባቢ የመጨረሻ ቦታቸው በማባረር ላይ እንዳሉ ገልጸዋል ነገር ግን የሩሲያ ቋሚ ወታዶች ከከተማ በሰሜንና በሰደቡብ ያለውን መሬት ተው በመውጣታቸው የተነሳ የዋግንር ወታዶች የመከበብ አደጋ ተደቅኖባቸዋል ፕሪጎዚን ባስተላለፉት የድምፅ መልእክትም እንዲህ ብለዋል የሩሲያ መከላከያ ሚኒስትር ዩኒቶች ወደ ሰሜን ባክሙት እስከ 57 ሜትር በመሸሽ አቅጣጫችንን አጋልጠዋል ብለዋል ፕሪጎዚን ለመከላከያ ሚኒስትር ሰርጌ ሹጉና ለዋና ኃላፊ ቫለሪ ግራሲሞቭ ንግር ሲያቀርቡ ደብዳቤዎቹ ስለማይነበቡ ለመከላከያ ሚኒስትር ከፍተኛ አመራር ይግባኝ እያልኩ ነው ብለዋል እባካችሁን ወደ ኋላ እንዳትሸሹ ብለዋቸዋል የሩስ የመከላከያ ሚኒስትር ባለፈው ሳምንት በባክሙት አቅራቢያ ከተወሰኑ ቦታዎች ሽሽት እንደነበረ አምነዋል ነገር ግን የፕሪጎዚን ወታዶች ጥይት እንደተከለከሉ የተገለጸውን ሪፖርት ክዷል ወይንም ውድቅ አድርጓል የዩክሬን ምክትል የጦር መከላከያ ሚኒስትር ማልያር ማሊያር ሩሲያ ወታደሮቿን ወደ ባክሙት ማስገባቷን እንደ ቀጠለች ገልጸዋል በሰሜንና በደቡብ ዳርቻዎች ቀኑን ሙሉ ውጊያዎች እንደ መቀጠላቸውን ገልጸዋል ይሁን እንጂ ሩሲያውያን በተሰነዘረባቸው ከፍተኛ ጥቃት በርካታ ቦታዎችን ለቅቀው እንዲወጡ ተደርገዋል በማለትም አክለዋል ማሊያር በቴሌግራም ጣቢያ ላይ ለአንዳንድ እቅድ ተግባራት ጊዜ እየገዛነው ብለዋለም ብለዋል የዩክሬን የምድር ኃይል አዛዥ የሆኑት ኦሌክሳንደር ስርስኪ በሳምንት በማኅበራዊ ሚዲያ ላይ ባወጡት ቪዲዮ የመከላከያ መሰረታዊ ስራት በመጠቀም በባክሙት አቅራቢያ በአንዳንድ አቅጣጫዎች ጥቃት ለመሰንዘር እንሞክራለን ጠላት ብዙ ሀብታለው እኛ ግን እቅዱን እያጠፋን ነው ብለዋል የኬፍ ተቃራኒ ጥቃት እየቀረበ መሆኑ ሩሲያ ለሁለት ወር ያህል ከቆየት በኋላ በዚህ ወር በዩክሬን ላይ ሚሳይል እና የድሮን ጥቃት መሰንዘር ጀምራለች በአሁኑ ጊዜ በሳምንት ውስጥ በተደጋጋሚ ጊዜያት ኃይለኛ ጥቃት እየፈጸመች መሆኑ ተገልጿል ሐሙስ ለት በአንድ ሌሊት የአየር ድብደባ ማስጠንቀቂያ ሲሰማ በኪቭ ላይ ጥቁርጭ ሰማይን ሞልቶ የነበረ ሲሆን በደቡባዊ የኦዴሳ ከተማ አንድ ሰው እንደተገደለ ሪፖርት ተደርጎዋል ዩክሬን ከ30 ከሚበልጡ ሚሳይሎች 29 እንዳወደመች አስታውቃለችም ሞስኮ ደግሞ ወታደራዊ ኢላማዎችን እንደመታች አስታውቃለች ከቅር ጊዜ ወዲህ ዩክሬን የሩሲያ ሃይፐርሶኒክ ኪንዛል ሚሳይል እንዳወደመች አስተውቃለች ቪላዲሚር ፑቲን ደግሞ ኪንዛል የማይሸነፍ እንደሆነ ገልጸዋል የሩሲያ ባለስልጣት በሰጡት ምላሽ ደግሞ ዩክሬን አንድም የኪንዛል ሚሳይል መትታ አልጣለችም ብለዋል ዩክሬን ከድምፅ ፍጥነት ሊጓዝ የሚችለው መሳሪያ እንዴት እንዳወደመችው ግልጽ ባይሆንም ነገር ግን ጥቃቱ የተፈጸመው በአሜሪካ የተሠራው ፓትሪዮት ሚሳይል መከላከያ ስርዓትና ይሎች ሌሎች የምዕራባውያን እርዳታዎች ወደ ኬቭ ከጎረፉ በኋላ ነው ተብሏል በአጠቃላይ ጥቃት አራሹ ሚሳይሎችን ከመከላከያ ይልቅ መተኮስ ቀላል ስለሆነ ጥቅም እንዳለው ይታሰባል ነገር ግን በዩክሬን የጥቃት መከላከያ አቅም እየጨመረ መሆኑን በኦስሎ የኒክሌር ፕሮጀክት የዶክትሬት የምርምር ባልደረባ የሆኑት ፋቢያን ሆፍማን ለስካይ ተናግረዋል አክለውም ይበርግጥ አስደናቂ እድገት ነው ብለዋል ሩሲያም በረጅም ርቀት የምታት አቅሟን እያባከነች ያለች ይመስላል ወይንም በመሸነፍ ላይ ያለች ትመስላለች ብለዋል ሩሲያ ሚሳኤሎችን በጅምላ ስታስወነጭፍ ዩክሬን ደግሞ ከብሪታንያና ከአሜሪካ የራሷን የረጅም ርቀት ጥቃት የመምታ ችሎታ ማግኘት ጀምራለች ብለዋል በሌላ መረጃ ዜሌንስኪ በጂ ሰባት የመሪዎች ጉባኤ ላይ በአካል ሊገኙ መሆኑ ተገልጸዋል የዩክሬን ፕሬዝደንት ቅዳሜና ሁድ የጂ ሰባት መሪዎች ስብሰባ ላይ ለመገኘት ወደ ጃፓን ለመጓዝ ወስነዋል ቮሊም ዜንስኪ በቪዲዮ ሊንክ አማካይነት በጉባኤው ላይ እንደሚገኙ ቢረጋገጥም ወደ ሂሮሽማ የሚያደርጉት ጉዞ ግን ያልጠበቀ ነገር ሆነዋለም አንድ የአውሮፓ ምንጭ ላይ ሮይተርስ እንደገለጸው ጂ በታሪክ ውስጥ የመጀመሪያው የኒውክሌር መሳሪያ ወታደራዊ ኢላማ በመሆን ወደምትታወቀው ከተማ ተጉዛዋል ተጉዞዋል የጂ ሰባት መሪዎች ዛሬ በሚጀምረው የሱስ ቀናት ጉባኤ ላይ በሩሲያ ላይ ጥብቅ ማቀብና በጦርነቱ ላይ የክርክር ስልት እንደሚያሳውቁ ይጠበቃል። የካናዳ ፈረንሳይ፣ ጀርመን ጣሊያን ጃፓን ብሪታንያ የአሜሪካ መሪዎች በመገናኘት ላይ ይገኛሉ ይህ በእንዲህ እንዳለ በሰሞኑ በሩሲያ ታይቶ በማይታወቅ ጥቃት ከባድ ኪሳር ያደረሰባቸው ዘለንስኪ ተጨማሪ የአየር መከላከያ ሲስተም ጠይቀዋል አሁን በአስቸኳይ የሚያስፈልገን የአየር መከላከያ ነው ብለዋል ዘለንስኪ ለሳምንት ለሚቀጥለው ሳምንትና ለቅርብ ጊዜ ቅድሚያ የምንሰጠው ተጨማሪ የአየር መከላከያ ስርዓቶች ተጨማሪ ሚሳይል ስልጠናና አውሮፕላን እንዲሁም የረጅም ርቀት የጦር መሳሪያዎች ናቸው ደግሞ ይፈጸማል ብለዋል ይህን ስራ እንደምናከናውን እርግጠኛ ነኝ በማለትም አክለው ተናግረዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብኑ